እንዴት ናችሁ? መዓዛ ነኝ ከባህሌቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ከላይ ስትገቡ ያያችሁትን ቆንጆ የጾም ምግብ አብረን እንሰራለን። ዛሬ ደግሞ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። እንደምታዩት ሽምብራ 2 ኩባያ ሽምብራ ነው እኔ ማዘጋጀት የፈለኩት። እሱን በውሃ ዘፍዝፈን አዳሩን እናሳድረዋለን ማለት ነው። ይርስልናል። ክድና አድርገን እናሳድራለን። እንደምታዩት እንደዚህ ጠዋት ላይ ማታ ላይ ነበር እኔ ዘፍዝፌ ያሳደርኩት። ውሃውን እናጠለዋለን። የነበረውን ያደረውን ለቅለቅ ደግሞ እናደርገዋለን በንጹህ ውሃ። ከዛ ወደ ምንፈጭበት እቃ እናስገባልና ፐርስሊ ፍሬሽ ፐርስሊ ቅጠል 2 ሽንኩርት፣ ነጭ ሽንኩርት እንደምንጠቀመው መጠን ነው የምናደርገው። የሎሚ ጁስ ግማሹን ሎሚ ጁስ፣ የሰሊጥ ፍሬ እናንተ ካላችሁ ትንሽ በዛ አርጋችሁ ጨምሩት። የኔ የነበረችኝ ነው የጨመርኩት፣ ትንሽ ነበረችኝ። 2 ማንኪያ ጨው ለጣም ጨመርኩኝ። ከሙን ትንሽ እናረጋለን፣ ግማሽ ማንኪያ አካባቢ። ለምን ኃይል አለው ጣዕሙ እንትን ከሙን። ግማሽ ማንኪያ ደግሞ ቁንዶ በርበሬ አደረኩኝ። 2 የሾርባ ማንኪያ በርበሬ ጨምራለሁኝ። ይሄንን እንፈጨዋለን። ስንፈጨው በጣም አለመና እንፈጨውም፣ እንደ ስሙዚ ሸርከት ትንሽ ብሎ ሲቀረው ነው የምናደርገው። እኔ እንደውም ትንሽ አለፍ ብሎብኛል። ተጠንቀቃችሁ ሸርከት አድርጋችሁ ፍጩት። እቃ ላይ አሁንም የምንቀላቅልበት እቃ ላይ እናደርጋለን። 1 ማንኪያ የቤኪንግ ፓውደር እና ግማሽ ኩባያ ነጭ ዱቄት 2 ጊዜ ቀንሼ አድርጌው ነው። ግማሽ ማንኪያ ነው ያደረኩት እኔ፣ ግማሽ ኩባያ ነው ያደረኩት። እንደምትጠቀሙት መጠን ማለት ነው። 1 ኩባያ ሽምብራ ከተጠቀማችሁ ትቀንሱታላችሁ ማለት ነው። እሱም በደንብ እንቀላቅለዋለን። ቀዝቃዛ ቦታ እንደዚህ ሽፍና አድርገን ለግማሽ ሰዓት ያህል ፍሪጅ ውስጥ ሊሆን ይችላል። ወቅቱ ደግሞ ቅዝቃዜ ከሆነ እንደኛ ውጭ ላይ ቁጭ ማድረግ ይቻላል። ከግማሽ ሰዓት በኋላ አምጥተን እንጠብሰዋለን ማለት ነው። መጀመሪያ ከመጥበሳችን ለመጥበስ ከማለታችን በፊት ዘይቱን ከማጋላችን በፊት እንደዚህ ማዘጋጀት ጥሩ ነው። ማገላበጥ ጥንቃቄ ስለሚፈልግ ትኩረታችንን መጥበሱ ላይ ብቻ ለማድረግ ከፈለግን ክብ ሻርፕ ክብ ማድረግ እንችላለን። እንደዚህም ትንሽ ደግሞ ጠፍጠፍ ማድረግ ትችላላችሁ። የፈለግነውን ቅርጽ ሰተን እናዘጋጃለን። ይሄ እንግዲህ በጣም ተወዳጅና በተለይ በአረቡ በኢንዲያኖች ህንዶች ምናምን ተወዳጅ የሆነ ምግብ ነው። ዘይታችንን እናግላለን። ለመጥበስ እንግዲህ የምንጠብሰውን ነገር ቢያንስ ግማሹን ነከር የሚያደርግልን መሆን አለበት። ስንገለብጠውም በሁለቱም ሳይድ በትክክል እንዲበስልልን ማለት ነው። ዘይታችን መጋሉን መጀመሪያ በጥንጥዬ ከላዩ ላይ እናረጋግጣለን። ካልጋለ ዘይቱን ምግቡ ይመጣዋል ማለት ነው እና በኋላ ላይ ዘይት ውስጡ ያዘለ ይሆንብናል ማለት ነው። እንደዛ እንዳይሆን መጋል አለበት። ከጋለ ምንም ዘይት ሳይወስድ ያንኑ ያደረጋችሁትን የዘይት መጠን በኋላ ላይ ታገኙታላችሁ ማለት ነው። ዝም ብለን አንተውም፣ ማገላበጥ ይፈልጋል። በደንብ ብራውን እስከሚሆን ድረስ በደንብ ውስጡ በደንብ እንዲበስል። አንድ የዘይታችን ደግሞ ከጋለ በኋላ ቀነስ እናደርገዋለን እሳቱን።
እሳታችንን አንዴ ከጋለ በኋላ ቀነስ እናደርገዋለን። ለምን ከላይ ተለብልቦ ውስጡ ሳይበስል እንዳይቀር አንዴ ከጋለ ዘይቱ እንዳይመጥ ቀነስ አድርገን እንጠቀማለን ማለት ነው። በጣም ቀላል በፍጥነት የሚደርስ ቆንጆ አማራጭ ነው። እንደዚህ ያረግን እንጠብሳለን ያው ማለት ነው። በቃ ምንም ከባድ ነገር የለውም። በጣም ቀላል ነው። ልጆች ይወዱታል። ለልጆች ለአዋቂ የሚሆን በደንብ በፕሮቲን የበለጸገ ነገር ማለት ነው። ከለሩ እንግዲህ እንደዚህ ላይት ጎልደን ሲሆን ያምራል፣ ግን በደንብ መብሰል ስላለበት በደንብ ያገላበጥን ዘይታችንን እንደነገርኳችሁ ቀነስ አድርገን ቶሎ ያገላበጥን በደንብ አድርገን እናበስለዋለን። ዘይቱ ደግሞ እላው ላይ ትንሽ የነበረውን እንዲንጠፈጠፍልን ማጥለያ ላይ እንደዚህ በማድረግ ወስደን የምንገለብጥበት ነገር ላይ ፔፐር ታወል መጠቀም። ኢትዮጵያ ከሆነ ደግሞ ንጹህ ነገር ሌላ ነገር ፔፐር ታወል ከሌለን የሆነ ነገር ዘይቱን ያለውን የቀረውን መጠጥ የሚያደርግልን ነገር እናደርጋለን። ይሄንን ይመስላል እንደምታዩት። ለሆነ ፓስታ መኮረኒ ወይም እንደኔ እንደዚህ ፒዛ የሆነ ነገር ማባያ ቆንጆ ነው ማለት ነው። ተጨማሪ ነገር ስንፈልግ እንደው ምታውት ይሄንን ይመስላል። እንግዲህ ማባያ ዝም ብሎ መግመጥም ይቻላል። ደግሞ ግን አሁን እኛ እንደምታውት በካቻፕ እንወደዋለን። ሌሎች ከሽምብራው ከዚሁ የሚሰሩ ሃማስ ነገር ማዘጋጀት ይቻላል። የሚሸጡ ነገሮች ብዙ ማባያዎች አሉት። በፈለግነው ነገር ማባያ ቢበላ በጣም ደስ የሚል ነው። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት ላይክ ማድረግ ደግሞ ለሌሎች ሼር በማድረግ ማካፈል አትርሱ። መልካም ጊዜ። ቻው።